ሰላም ጤና ይስጥልኝ እንደምን ዋላችሁ እንደምን አረፍዳችሁ እንደምን ቆያችሁ የኢትዮጵያ ኢትዮጵያ የማህበራዊ ሚዲያ ተከታታዮች ዛሬ እንደ አጋጣሚ ፌስቡክ ላይ አንድ ሰው ሲሊ በቆሎ ቆሎ ፖስት አድርገ አየሁና በጣም በሚገርማችሁ ሁኔታ በቀጥታ ወደ ልጅነት ወሰደኝ ይሄ ይሄ ፎቶ የራሴ የልጅነት ትዝታ ትዛለኝ ከቆሎ ጋር ስለዚህ የውይይቴን ርዕስ የቆሎ ትዝታ ብየዋለሁ እና ሶስተኛ ክፍል ሆኜ ቆሎ ጋር በተያያዘ አንድ የገጠመኝን ነገር ላናግራችሁ ነው የፈለግኩት ልነግራችሁ ይሄ ምናልባት አሁን ላሉ ተማሪዎች አሁን ላሉ ልጆች ቢነገራቸው እኛ የተቸገርነውን እንዲቸገሩ ሳይሆን ምን አይነት ችግር ውስጥ አልፈን በምን አይነት ሁኔታ ውስጥ ተምረት ዛሬ እንደደረስ እንዲረዱ ምናልባት ያሉበትን ቦታ እንዳያማርሩ ያደርጋቸው ይሆናል እና ይሄው ምንድን ነው እንግዲህ የቆለው ትዝታሚ የሚጀምረው እንዳልኩት ሶስተኛ ክፍል ሆኜ ነው የሶስተኛ ክፍል ተማሪ ሆኜ የጠዋት ፈረቃ ተማሪ ነበርኩኝ በአርሲ ሴሩ አንደኛ ደረጃ ትምህርት ቤት ማለት ነው እኔ እዛ ነው ተወልጅ ያደግኩት በአርሲ ክፍለ ሀገር አርሲ ወረዳ አሚን አርሲ ዞን የሴሮ ወረዳ ሴሩ ዜሮ አንድ ቀበሌ ሴሮ አባስ በመባል የምትታወቅ በጣም የምታምር ቦታ አለች አብዛኞቹ ላታውቋት ትችላላችሁ በጣም ደስ የሚል ቦታ ነው እጅግ ያምራል በብዙ የልማት ትኩረት ቢፈልግም በተለይ የመንግስት ፕሮጀክቶችየውሃና እና የመንገድ በጣም ድጋፍ ይፈልጋል እዛ አካባቢ ያለው ማህበረሰብ እና አይነው መንገድን በተመለከተ የተጀማመሩ ነገሮች አሉ በተለይ መጠጥ ውሃ ችግር በዚህም ደግሞ ከማህበረሰቡ የልማት ጋር በተያያዘ አንዳንድ መሰረታዊ ስራዎች መሰራት ያሉበት አካባቢ ነው እና ይችን አስታውሼ እንግዲህ ጠዋት የትምህርት ቤት ሰዓት እንዳይረፍድ ቸኩዬ የነበረበት አንድ ቀን ነበረ እና አብዛኛውን ጊዜ እንደሚደረገው ቁርስ የበቆሎ እሸት ቆሎ ተቆላልኝ ማለት ነው እና ቆሎ ተቆልቶ የጠዋት ፈረቃ ተማሪ ስለነበርኩኝ ቁጭ ብዬ ለመመገብ ሰዓት አልነበረኝም። በፍጥነት ወደ ትምህርት ቤት መሄድ አለብኝ ማለት ነው ስለዚህ ምን ተደረገ ቆሎውን ትንሽ አስቀዚ እስኪል ድረስ ጠብቄ በሁለቱን ኪሶቼ ሙልቼ ሄድኩ ማለት ነው ወደ ትምህርት ቤት በሩጫ ሄድኩኝ እንዳይረፍድብኝ ምክንያቱም ከረፈደ ትምህርት ቤት ከደረስኩኝ በጊዜ መድረስ አለብኝ ካልደረስኩ ግርፌ አለ በር ላይ ዘበኛ አምስት አምስት ሶስት ሶስት ቂጣቸው እየገረፈ ነው ያስገባን እና ያችን አድጩሜ ለመሸሽ ግድ ቶሎ መድረስ ነበረብኝ ማለት ነው እና ከዛ እንደምንም ትምህርት ቤት ግቢ እንግዲህ በሳይድ እንትን ሳይል በር ሳይዘጋ ግቢ ገባሁኝ እንደደረስኩ ተደወለ ከዛ ጊዜ አልነበረኝም በፍጥነት ወደ ሰልፍ ገባ ማለት ነው ተሰለፍን ከዛ እዚ መዝሙር ተዘምሮ ባንዲራ ወጥቶ በሰልፍ ነው ወደ ክፍላችን የምንገባው ክፍል ገባሁኝ ያው ስጥ ቆሎ እንዳለ የቅርብ ጓደኞች ያውቁታል እንዳይታይብኝም ነገርም ፈልግ ያለሁኝ ከዛ የመጀመሪያ ክፍለ ጊዜ ትምህርት ተመጀምሮ የሂሳብ መምህር ነው የነበረውእና እና ይህ መምህራችን የመጨረሻ ቁጡ የሆነ መምህር ነው እጅግ ነው የሚቆጠሩ እና ከፈርተን እንፈራዋለን አብዛኞቻችን በጣም ነው የምንፈራው ይሄን መምህር ምክንያቱም የሆነ ነገር አጥፍተ የቤት ስራ ሳትሰራ የሆነ ነገር እየረበሽ ካገኘ በጣም ነው የሚገርፈው እና ምን አለ ማስተማር ከመጀመሩ በፊት የቤት ስራ ስለነበረ ደብተራችሁን አውጡ አለ ድምፁን ከፍ አርጎ ቆጣ እንደነበረ ትዝ ይለኛል እና ከመፈተሽ በፊት ያልሰራችሁ ቀድማችሁ ወደፊት ውጠዋል ሁሉ ጊዜ እንደዛ ነው የሚያደርገው ያልሰራውትን ቀድሞ ያወጣል ወደፊት እና በጣም ነበረ ያንን ሁሉ እንጠላ ምክንያቱ ተማሪ በተማሪ አይን ያስገርፈናል ማለት ነው ፈዱላ ከመግረፉ በፊት ፊት ላይ ቆመን ፊታችን ወደ ተማሪዎች ያዙረን እንቆማለን ወደዚህ ተማሪዎቹን አይን አይናቸውን እያያችው ቁሙ ብሎ ምናምን ነው የሚያስቅብህና ከተሰራ ከሄድ እና ቀድሞ ያልወጣ ደግሞ አርባ ይገረፋል ስለእውነት አርባ ስላችሁ እንትን አጓንኜ እንዳይመስላችሁ አርባ ሲገርፍ ቁጥረን አርባ ገርፏል አንድ መምህር ማለት ነው ያ መምህር እና አርባ ጊዜ ነው መገርፈው የቤት ስራ ሳይሰራ የመጣ ውጣ ስለ ያልወጣ አርባ ጊዜ ገርፋለሁ ብሎ ተናግረዋል አጋጣሚ ሁላችንም በጣም ነው የምንፈራው እና ያን ሰሞን አንዳንዴ ደግሞ ቼክ ማያደረግበት ጊዜም ስላለ ቼክ ላያደረግም ይችላል ብለን በአንድ እንደዚህ ምንሄድበት ጊዜ አለ እና ከንሞ አርባ ገርፎ ስላሳየን እውነቱን መሆኑን እናውቃለን እንደማይቀልድ ያለውን እንደሚያደርግ ማለት ማለት እና እኔም በዛ አጋጣሚ እንግዲህ ተዋረድ ሲለኝ ቤት ስራ መስራት ረስቼ ነበር የመጣሁት እና በጣም እየፈራው እንግዲህ አምስት አምስት ነው የሚገርፈው ዱላ ራሱ ከውጭ ራሱ ነው ሄዶ የሚያመጣው ማለት ጠንከር ያለ ዱላ የሚያሳምም ዱላ ነው የሚያመጣው እርጭሜ እና እጄን መቃ እያላበኝ አይነት እየተንቀጠቀጥኩ ወጣው ማለት ነው እጄን እንግዲህ አምስት መገረፌ ስለማይቀር በጣም ፈርቼ ነው እንደዛ የሆንኩት የነበረው በሉ ጆሮ ያዙ ሲል እንደገና አዘዘን ማለት ነው በጣም የሚገርመው ይሄ ነው ጆሮ ያስይዛል እንደዚህ ጆሮ መያዝ ማለት ታጎነብስና እጅህን በኋላ በእግሮች ል አዙረህ ነው ጆሮ እንድትይዞ እንደዛ ጆሮ ያዙ ብሎ አጎንብሼ ጆሮ ሲ ጆሮይን ለመያዝ ስሞክር ኪሴ ውስጥ ያለው ቆ እንዳለ ወለሉ ላይ ፈሰሰ ማለት አረባ በተገረፍኩ ነበር እንዳለ ሰውነቴ ነው ላበላ ቢሆነው ተንቀጠቀጥኩኝ ምናምን ና እና ይሄ በጣም ታሪኩ ሰፊ ቢሆንም ነገር ግን ምንድን ነው እንግዲህ ዛሬም ድረስ እንድታስተውሉ ያስፈልገው ኢትዮጵያ ውስጥ ቁርስ ሳይበሉ ትምህርት ቤት መሄዱ ተማሪዎች አሉ መምራን ደግሞ አንዳንዴም ደግሞ ተማሪዎች ያሉበትን ችግር ሳይረዱ በዱላ በመግረፍ እንደዚህ ያስፈራሩ በቃ ትምህርት ቤትን የመጨረሻ አስፈሪ ቦታ የሚያደረጉ ስነ ስነስርዓት ማስያዝ እንዳለ ሆነው ሳለ ነገር ግን መግረፍ እንዳለ ሆነው ሳለ ያን ያህል ማዋረዱም ትክክል ነው ብዬ አላምንም እና ይልቅ ተማሪዎች ያልሰሩበትን ምክንያት በመረዳት ምንድን ነው ለምንድን ነው ያልሰራችሁት ብሎ መጠነኛ የሆነ የተለያየ አይነት ቅጣት ስላለ ያንን ቢያደርጉ ይሻላል ባይ ነኝ አሁን አሁን ተማሪው ራሱ እንደዛ ቢገረፍ ይላል እርግጠኛ አደለሁም ግን አርባ የገረፈውን መምህር ተማሪው ስም መጥራት ስላልፈለግኩ ነው እና ይሄ የኔ ህይወት የኔ ትዝታ ነው እና ይህን ሁሉ እንድል ያስደረገችኝ ይህን ታሪክ ለዚህ ማስቀመጥ ስለፈለግኩ ነው አንዳንዴ ታሪክ ባለመነገሩ ምክንያት ወጣቶች ማወቅ ያለባቸውን አናውቅም የዛሬ ሁለት ሶስተኛው ትልድ ሲመጣ ምን አይነት አለም እንደሚመጣ ስለማናውቅ ዛሬ ያለፍንበትን ነገር እንደዚህ ቀላል ትንሽ ትንሽ የሚመስሉ ነገሮች ነገር ግን ለወጣቱ እና ለመቼው ትውልድ ሊያስተምሩ የሚችሉ ሀሳቦች እንደዚህ ብናካፍል ያው የሚያውቅ ያለፈበት አስተዋይ የሆነ ሰው ይማርበታል ለሌሎቹም ለልጆቹም ለተለያየ አጋጣሚ ይጠቀማል ይሄ ጀስት እኔ በጣም ይህንን ቆሎ ሳስብ ብዙ ነገር ነው ያለው ይሄ ብቻ አይደለም ወዳጆች በጣም ብዙ ትዝ የሚለይ ነገር ያው ህይወት ምን ያህል በተለያየ ውጣ የተሞላ እንደነበረ እግዚአብሔር መስገን በሰዓቱ ደግሞ በጣም ደስ ብሎን መምር ገርፎን ራሱ እጃችንን አሻሽተን ምን ብለን ውጭ እንላለን እንጂ ያን ያህል ያን ያህል በክፋት አናይም ነበረ ቷቸዋል እንደ ቤተሰቦቻችን እንደ ወንድሞቻችን ስለምናያቸው ብንገረፍም እንኳን ያን ያህል ቂም ምናምን አንይዝም እና እንግዲህ ሰው በተለያየ ምክንያት የተሻለ እንድንሆን ሲፈልጉ አስተማሪዎች ብዙ ነገር ሊያደርጉን ይችላሉ የበዛ በጣም የበዛውን እንዲያሻሽሉ እየነገርን ነገር ግን ተማሪዎች በተቻለ መንገድ ስርዓት እንዲይዙ ማድረግ መልመድ በዘዴ በተለያየ ቴክኒክ መጠቀም ጥሩ ነው በተለይ ከዝቅተኛ ኢኮኖሚ ቤተሰብ የሚመጡ ከገጠር የሚመጡ ተማሪዎች እንደዚህ አይነት ነገሮች ደግሞ መምህራን ልብ እንድትሉ በዚህ አጋጣሚ ለማስታወስ ነው ፈቃድ የኢትዮጵያ ወጣቶች እና ትምህርት ድጋፍ አገልግሎት ከዩዝ ኤንድ ኢዱኬሽን ሰፖርት ሰርቪስ ኢትዮጵያ ከየስ ኢትዮጵያ ነው በጣም አመሰግናለሁ እግዚአብሔር ይስጥልኝ ተማሪዎች በርቱ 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 የሀገሬ ልጆች አይዟችሁ ወላጆችም ብትሆኑ አይዟችሁ ሁሉ ነገር ያልፋል ነገሮች ሰላም ይሆናሉ እግዚአብሔር አለ በርቱ ላቸዋለሁ አመሰግናለሁ